ክቡሩ አቶ ጃንጠራር አባይ ይሄ ስም በጣም ብዙ ጊዜ አቸግሮኝ ነበር። እውነቴን ነው እየሰማሁ አይገባኝም ነበር። እንደዚሁም ያቶ ክቡር መለስ ዓለምም ደግሞ ሌላ መለስ ዓለም አሉ። በጣም ቸግራል በሱም እውነቴን ነውና ክቡር አቶ አብርሃም የአዲስ አበባ ወጣቶችና ቢሮ ኃላፊ እና የሶ ካቢኔ የአዲስ አበባ ከተማ ካቢኔዎች ጥሪ ተደረገላችሁ እንግዶች፣ ሚኒስትሮች፣ አሰልጣኞች፣ ማናጀሮች፣ ውድ ክቡራን አትሌቶች፣ የአትሌት ቤተሰቦች፣ ጀግኖቻችን ወርቅ ያለበሳችሁን፣ ብርም ያለበሳችሁን፣ ነሐስም እንደዚሁ ያመጣሉን አትሌቶች፣ እዚህ ያላችሁ በሙዚቃ ልታጅቡን የተገኛችሁ የሚዲያ አካላት ሁላችሁም እንኳን ለዚች ለብርቋና ውዷና የደመቀች ምሽት በደመቀችዋ ከተማችን ዋና ከተማ አዲስ አበባ ፍንፍኔ ተገኛችሁ። አመሰግናለሁ ስለተገኛችሁ አመሰግናለሁ። እንደዚሁም የኦሎምፒክ ኮሚቴ የመጣ ስራ አስፈጻሚዎች ካላችሁ፣ እንደዚህ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎች ሁላችሁም በአጠቃላይ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ኢትዮጵያን እንኳን ደስ አላት፣ ኢትዮጵያ እንኳን ተደሰተች ለማለት ወዳለሁ። ቅድምም እንዳላችሁት አሜሪካን እኮ በአገራው እውነትም አክብርናት ነው። ቤልግሬድ ላይ እኮ አንደኛ ወጥተናል እኮ ሰው ሁለተኛ ወጥታለች ከኛ ተከትላ። ስለዚህ ለሚቀጥለው ደግሞ እንሞክራለን። ግድ የለም ከመሞከር ብዙ ነገር ይገኛል እና አዲስ አበባን እንግዲህ እኔ ለረዥም ዓመት ነው የማውቃት። ከ1984 ጀምሮ ከባርሴሎና ጀምሮ ነው የማውቃት። አዲስ አበባ የመጀመሪያ መሬት የተሸለመችው ለእኔ ነው። ለዚህም አመሰግናለሁ። ቀጥሎም እንግዲህ አትላንታ፣ ሲድኒ፣ አቴንስ፣ ቤጂንግ ተብሎ መጣና ለንደን 2012 ጀምሮ የዚህ እዚህ መስተንግዶ ቆመና አሁን እንግዲህ በጀግኒት ወይዘሮ አዳነች አቤቤ እዚህ ቤት ተጋብዘናል። እናመሰግናለን። ስጦታ ምንም ሊሆን ይችላል፣ ዋናው ክብሩ ነው። ለአትሌቶቻችን ክብር መስጠት ነው። ስጦታ ፖስታም ስጦታ ነው፣ ጥሩ ሰላምታም ስጦታ ነው። ስለዚህ ለእኛ ይሄ ትልቅ ነገር ነው። ከለንደን ጀምሮ ከለንደን ኦሎምፒክ ወደዚህ ያለው ቤጂንግ ላይ ጥሩ መጣ። ከለንደን ኦሎምፒክ ጀምሮ ሁሉ ነገር በጣም እየቀነሰ ስለመጣ ውጤታችንም እየቀነሰ ነው የመጣ። ስለዚህ ሞራል ደግሞ ለአትሌት ከምንም በላይ ነው፣ ከምንም በላይ ነው። ለነገሩ ሞራል ካለ ነው ሁሉ ነገር የምኖረው። ስለዚህ ድጋሜ በዚህ በኦሪገን 2022 ቡድን ስም ከልቤ እርሶንም እና እንደገና የእርሶን ካቢኔ በጣም ላመሰግን ወዳለሁ። እዚህ አቶ ማናችሁ ሀሰን አሊ በጣም ኮስታራ ናቸው። ወይዘሮ ዳነችም ያው እንግዲህ ቆፍጣና ስለሆኑ ኮስተር ያሉ ናቸው። ብዙ እንደኔ በሳር ቅጠሉ አይስቁም፣ በሚያስቃቸው ጉዳይ ብቻ ነው የሚስቁትና ዛሬ በጣም በደንብ ስቋል ዛሬና እና ሲድኒ ብዙ እንትን ስናመጣ እኚህ ሰውዬ ዛሬ ካልሳቁ ከእንግዲህ መቼም አይስቁም ብዬ ነበር ያልኩት እና እውነትም ሰቆ ነበር። እና ክብር ይግባቸው ለሁሉም። ሁሉም በእያንዳንዱ በየተራ ያሉት ከንቲባዎች መሰረት አስይዘዋል። አትሌቶቻችን ሁሉም በየፊናቸው የድርሻቸውን ያገኟትን ቅርስ ወደ ሀገራቸው አምጥቶ እንደ ሌሎች ሀገሮች የስዊዝ ባንክ ላስቀመጡ ዱባይ የተንጣለለ ቪላ አልገዙ እዚህ ኢትዮጵያ ላይ ያገኙትን ከህዝባቸው ጋራ ስራ አጥነትን ቀንሷል። ጀግናችን አትሌት ኃይሌ ገብረስላሴ የሁሉም ምሳሌ የሆነው በኢንቨስትመንት አሉ ከሚባል ከኢትዮጵያ ሳይሆን ከዓለም ባለ ሀብቶች የሚስተካከል ልጅ ነው። እንደዚህም ሁሉም እነ ገዛኸኝ አበራም፣ እነ ስለሺ ስህን፣ እነ ጥሩዬ፣ ሁሉም እነ መሰረት፣ ሁሉም በዚህ ፈለግ ተከትለዋል እና ያገኘዋትን በሙሉ እዚህ አምጥተው ቅርስ አቁመው ለቤተሰቦቻቸው ለወገናቸው ትልቅ ነገር አድርገዋልና በጣም እናመሰግናቸዋለን። እንደዚሁም ከንቲባ አርከበ ቁባይ ከኮንዶሚኒየም ጀምሮ አቅማቸው የምችለውን ሌላ ኢንቨስትመንት መሬት ምን አለሽ፣ ምን አለ፣ ምን ይገባሃል፣ ምን ይገባሻል ብለው
በጣም ብዙ መሰላት ነው ያሳሰቱና መገናኛ ላይ በተርታ ያለን እንጻ አቶ አርከበ ቁባይ የሰጡናቸው ቦሌ መደለን ፍለፊትም ደሞ ያሉት የአትሌቶቻችን እንጻ እሳቸው መሰላት ያቆሙናቸው እንደዚሁም ክልሎቻችን ኦሮሚያም ደቡብም ድሬዳዋም ባህር ዳርም ብዙ ክልሎቻችን ከሲርኒ መልስ ጠርተው ለያንዳንዱ ኢንቨስት የሚደረግበት አርጎ ነበርና ለሱም ክልሎቻችንም ክለቦቻችንም ክልሎቻችንና አዲስ አበባን በጣም እናመሰግናለን። በአንድ ወቅት መሬት ጥያቄ ጠይቄ ነበር ወደ አትሌቲክስ ከመጣ በኋላ የቀድሞ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይቅርታ በጣም እንቅልፌ መጥቶብኛል እንቅልፌ ስላልተስተካከለ መሬት ተከልክለናል እባካችሁ ኢንቨስት እናረጋለን ይሰጠን ብለን ነበርና ምን ነበር ያሉት እኛ እናንተ አሸንፉ ለኛ መሬት ችግር የለም ምንድነው እኛ በእናንተ አላፈርንም ለምሳሌ አዋሳ እነገዛኝ እና ሄለን ጠሩና እኛ እኮ እንግዶቻችንን ከውጭም ይሁን ከሀገር ውስጥ የሚመጡትን እንግዶቻችን በደንብ ያስተናገርንበት ነው በተንጣለለ ሆቴልና እናንተ ውጤት አምጡ ከኛ ግድ የለም ይጉደልና ያንን እናለን ብሎ ነበርና እንዳሉትም ለተወሰነ ሰው ለቶኪዮ ኦሎምፒክ ለተወሰነ ለቶኪዮ ኦሎምፒክ መስለኛል ለተወሰነ ሰው ሰጥቶልን ብቻ ለማንኛውም እቺ የለክሶና መመልከቻዬ ከለንደን ጀምሮ ያሉት አትሌቶቻችን የፎስታም ቲሁን የምንም ቲሁን ታሳብ እንድደረግልን ነው ማዘዝ አይደለም እንዲሁ እንደ ከግንዛቤ እንደገባ ብዬ ነው ለሁሉም በጣም በጣም ላመሰግናችሁ ወዳለሁ እንግዲህ ሩጫ እንደምታቆት እናንተ ሩጫ ነው እናቀው እናንተም የነታምራትን የነገቱትም 2 ሰዓቷን የሁለት ሰዓት ሩጫ ነው መናቀው የሁለት ሰዓት የነታምራት የሁለት ሰዓት ከአምስት የነገቱትም 2 ሰዓት ከ18 ከ20 እንደዚህ ነው መናቀውና ግን ድካሙ የዛ 3 4 ጊዜ ነው የሚሆነው የሁሉምና ያንን ድካም ይችላልቹ በዚህን ሰዓት በዚህን ጊዜ ሁላችንም በምንም ነገር በዚህን ሰዓት ኢትዮጵያን በማያስደስታት ጊዜ ይሄ ስለመጣ ይሄን ስለመጣችሁ የአንድነት መንፈስ ከኔ የኛነት መንፈስ ይዛችሁ ይሄን ውጤት ስላስመጣችሁልን ሀገራችሁን ከፍ ስላደረጋችሁ ያገራችሁን ባንዲራ ከፍ ስላደረጋችሁ በጣም ከልቤ አመሰግናለሁ። ስለዚህ ሁላችሁ መሰልጣኞቻችን ቀድም እንዳልኩ ተሰልጣኞችም አትሌቶችም የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ሰራተኞችም ሁላችሁም የሚመለከታችሁ ስራ አስፈጻሚ የዚህ ቡድን አካላት በጣም ከልቤ ላመሰግን ወዳለሁ። ዘንድሮ ከምን ጊዜም የተለየ የባህልና ስፖርት ሚኒስቴር እንደ መንግስት ለዝግጅታችን የምጠቅመንን ገንዘብ ስለሰጣችሁን በጣም እናመሰግናለን። ዛሬም ደግሞ ከሌላ ጊዜ በተለየ ሽልማት አትሌቶቻችን ቡድን ስለተሸለመ ከልብ እናመሰግናለን። ትላንትና ማታላት ለተደረገልን ታላቅ አቀባበል ዛሬ ጠዋትም ደግሞ ከህዝባችን ጋራ በቤተ መንግስት መኪናዎች ዞረን ህዝባችንን ሰላም ስላል እንደዚህም እነሱም ደግሞ ደስታቸውን ስለገለጹ በጣም እናመሰግናለን። የዛሬውን ደግሞ ታላቋ ምሽት ከእናንተ ጋራ በማሳለፋችን ከልብ ያመሰግናለሁ። ኢትዮጵያ ትደሰት ትሩት ታሸንፍ ተሳክ በጣም አመሰግናለሁ። መልካም ምሽት። ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትን እጅግ አድርገን እናመሰግናለን።